ሰላም ጤና ይስጥልኝ። እንኳን ደህና መጣችሁ። እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ ደግሞ በሌላ ቪዲዮ ተገናኝተናል። ቦርጭን የምታጠፋልን ቀለል ያለች ሻይ እንዴት አድርገን እንደምናዘጋጅ እናያለን እና ይህንን ግሪን ቲ ወይንም አረንጓዴ ሻይ ቅጠል የሚባለው ነው ማለት ነው የምንጠቀመው። በሁለት አይነት መንገድ ሻይ እናዘጋጃለን። አንዱ ያው ሁሌም እንደምናደርገው ትኩስ ሻይ እናዘጋጃለን ማለት ነው። ነገር ግን አዘገጃጀቱ ሌላ ጊዜ ከምናደርገው ይለያል። አረንጓዴ ሻይ ቅጠል ተጠቅመን እንዲሁም የተለያዩ ነገሮች ጨምረን አበልጽገ ነው ማያስፈልገውን ፋት ወይንም ስብ ከሰውነታችን ውስጥ እንዲያጠፋ የሚያደርግ አዘገጃጀት ይሆናል። እንዲሁም እሱንም በተለያየ መንገድ መስራት ይቻላል። በቀዝቃዛ መንገድ ደግሞ እንዲሁም በቀን ውስጥ በተለያየ ጊዜ ሙቀት ሲሆን በተለይ የምንጠጣው አይስቲ የሚባል የቀዝቃዛ ሻይ አዘገጃጀትም አብረን እናያለን ማለት ነው። ለቻናል አዲስ የሆናችሁ ዛሬ ገና ወደ ቻናል የመጣችሁ ከዚህ በፊት ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ አበረታታችኋለሁ። አሁን ወደ ሻይ አዘገጃጀታችን እንሄዳለን። አብራችሁን ቆዩ። በመጀመሪያ እንግዲህ ያው ሻይ ቅጠሌን ዘፈዝፋለሁ ማለት ነው። ይሄም ዘፈዝፈው ሻይ ቅጠል ለቀዝቃዛው ሻይ የሚሆን ነው ማለት ነው። ከአምስት ደቂቃ ያህል በፊት መዘፍዘፍ ስላለብኝ ትኩሱን ሻይ ከመስራቴ በፊት ቀዝቃዛውን ሻይ ቅጠል በእንዲህ አይነት ሁኔታ በትኩስ ውሃ ዘፈዝፈው እና ከውስጡ ያለውን የሻዩን ጣዕም እንዲለቅልኝ እንደዚህ ዘፍዝፌ ያስቀምጠዋለሁ ማለት ነው። እስኪ ቀዘቅዝ ድረስ አንድ አምስት ደቂቃ ያህል ከዛም በላይ ሊፈጅ ይችላል። እና ያው ቀድመን ዘፍዝፈን ነው ማለት ነው የምናዘጋጀው የቀዝቃዛውን ሻይ ለማዘጋጀት። በመቀጠል የትኩሱን ሻይ ለማዘጋጀት ምን ያስፈልገኛል? ያው የተላጠ ዝንጅብል አለኝ እዚህ ጋር። እሱን ከታትፍና የተወሰነ ዝንጅብል መጠን እንጨምራለን። እንግዲህ መጠኑን ላይ እንደ ፍላጎታችን ነው ማለት ነው። ብዙ ዝንጅብል የሚወድ ሰው የበለጠ ጨምሮ መጠቀም ይችላል ማለት ነው። አነስ ያለም ከሆነ እንደዛ ማድረግ ይቻላል። እንዲሁም ዝንጅብል የማትወዱ ካላችሁ እሱን በመተው በዚህ ፋንታ ቀረፋን መጠቀም ይቻላል ማለት ነው። ቀረፋ ወይንም ሲነመን ስቲክ ተጠቅማችሁ እንደዚህ ውጤት ማግኘት ትችላላችሁ ማለት ነው። ምክንያቱም ቀረፋ ራሱ ከፍተኛ የሆነ የቦርጭን ለመቀነስ የሚረዳ አስተዋጽኦ ስለሚያደርግ በዝንጅብል ቦታ መተካትም ይቻላል። ሌላ በተጨማሪ የምንጠቀመው ምንድን ነው? ሎሚ። ሎሚ በጣም ወሳኝ ነገር ነው። ከፍተኛ የሆነ ቫይታሚን ሲ አለው። እንዲሁ ደግሞ በቦርጭን ለማጥፋት ወይንም ስብን ለማቅለጥ በጣም ፍቱን ነው ይባላል። እና ያው ዝንጅብሌንና ሎሚን እንደዚህ አድርጌ የተወሰነ ደቂቃ አንድ ላይ ዘፈዝፋቸዋለሁ ማለት ነው። በነገራችን ላይ እንደዚህ ማንኛውንም አይነት ውፍረት ለመቀነስ እንቅስቃሴ ከማድረጋችን በፊት እንዲሁም የተለያዩ አይነት ነገሮችን ከመጠቀማችን በፊት የጤንነታችን ሁኔታ ማረጋገጥ መቻል አለብን። ምክንያቱም የጤና ችግር ያለብን ሰዎች ውፍረት የመቀነስ ነገር ውስጥ መግባት የለብንም ማለት ነው። እና ያው ሐኪማችሁን አናግራችሁ ቢሆን ጥሩ ነው። ይሄ ያው ሻይ ቢሆንም ከፍተኛ የሆነ የውፍረትን መቀነስ ስለሚያስከትል በተለይ በቀን ውስጥ ብዙ ጊዜ ደጋግመን ከጠጣ ነው ውፍረት መቀነስን በጣም ስለሚያስከትል ያ ለጤናችሁ ጉዳት እንዳይሆን ሐኪማችሁን ማማከር አለባችሁ። ያው ውፍረት መቀነስ እንደምትችሉና እንደማትችሉ ውፍረት መቀነሳችሁ በዚህ ወቅት ላይ ለጤናችሁ ጥቅም አለው ጉዳት አለው የሚለውን ነገር አረጋግጣችሁ ብታረጉ ጥሩ ነው ለማለት ወዳለሁኝ። በመቀጠል እንግዲህ እንደምታዩት የምጨምረው ያው አንድ ማንኪያ ማር እንጨምራለን። እንዲሁም ደግሞ የግሪን ቲያችንን ማለትም የአረንጓዴ ሻያችን ጨምረን እንደዚህ ዝፍዝፍ እናደርገዋለን ማለት ነው። በትኩስ ውሃ ላይ አድርገን ለተወሰነ ደቂቃ አንድ ደቂቃ ወይ ሁለት ደቂቃ ያህል እንደዚህ ዝፍዝፍ እናደርገዋለን ማለት ነው። ምክንያቱም ከውስጡ ያለው ነገር ነው የሚጠቅመን። ስለዚህ በደንብ ከውስጡ እንዲለቅ ወዲያው ንክር አድርገን ብንወጣ የአረንጓዴውን ጣዕሙን አናገኘውም ማለት ነው። ስለዚህ በደንብ እስኪለቅልን ድረስ እንደዚህ እንደምታዩት ከለሩ እስኪሆንልን ድረስ በደንብ ዘፍዝፈን እናደርገዋለን ማለት ነው። እና ያው ወፈር ያለ ሻይ የምትፈልጉ ከሆነ ከዚህ የበለጠም ዘፍዝፎ ማዘጋጀት ይቻላል። ነገር ግን ለእኔ በቂ ነው። ይሄ እንደምታዩት ከለሩን በጣም የሚያምርና ቆንጆ ነው። ጣዕሙን በጣም ቆንጆ ነው።
በመቀጠል መንገዴ ቀዝቃዛ ሻይ ነው ማለት ነው ማዘጋጀው። በመጀመሪያ ላይ ይሄንን እንደዚህ አድርገን በእንዴት አይነት ሁኔታ ዘፍዝፈናል። ትኩስ ውሃ በሻይ ቅጠሉ ላይ ጨምረን ለአምስት ደቂቃ ያህል ሻይነቱን ከውስጡ እንዲለቅ ዘፍዝፈነዋል ማለት ነው። እና ለአምስት ደቂቃ ያህል ከዛም በላይ እስኪቀዘቀዝ እንጠብቀውና እሱ ሲቀዘቅዝልን ያው የተቆራረጡ ፍራፍሬዎች፣ እኔ ለዛሬ የተጠቀምኩት ስትሮቤሪ ነው። እናንተ የትኛውንም አይነት ፍራፍሬ መጠቀም ትችላላችሁ። በአጠቃላይ ቤሪስ የሚባሉት የስትሮቤሪ ዘሮች እነ ብላክ ቤሪ፣ ብሉቤሪ የሚባሉት አጠቃላይ ጥሩ ናቸው፣ ለዌይት ሎስ ተብሎ ይመከራል። እና ያው እነሱ መጠቀም እንችላለን። በተጨማሪም ኩከምበርም በጣም ቆንጆ ነው። ኩከምበርም መጠቀም እንችላል። ኩከምበር ወይንም ኪያር የምንለው በኛ እሱንም መጠቀም እንችላለን። እንዲሁም ሀባብን በጣም ጥሩ ነው። እሱንም ተጠቅመን እንደዚህ ቆንጆ የሆነ አይስቲ ማዘጋጀት ይቻላል ማለት ነው፣ በስትሮቤሪው ፋንታ ማለት ነው። በተጨማሪም እንደዚህ ሁለት የተቆራረጡ ሎሚዎችን መጨመር እንችላለን። ሎሚው እንደ ፍላጎታችን መጠን፣ ብዙ ሎሚ የሚወድ ሰው ብዙ መጨመር ይችላል ማለት ነው። እና ይሄንን ያው እንደ የሚጠጣ ውሃ ወይንም እንደ ጥም ለመቁረጥ ስለሆነ የምንጠቀመው ወፍራሙን መሆን የለበትም። ምክንያቱም በጣም ከወፈረ አይጠጣልንም። ቀዝቃዛ ሻይ ሆኖ በጣም ከወፈረ ስለማይጠጣልን ውሃ የግድ መበረዝ አለብን ማለት ነው። እና እንደዚህ አድርገን በንጹህ ውሃ ከበረዘን በኋላ ከዛ ያው እንደ ፍላጎታችን በረዶ መጨመር እንችላለን። በተለይ እንደዚህ የሙቀት ወቅት በሚሆን ጊዜ እንደዚህ አይነት ሻዮችን እያዘጋጀን ብንጠቀም ያው ጣዕሙ የፍራፍሬዎቹ ጣዕም ስለሆነ ያለው በቀን ውስጥ ይህንን ብዙ ጊዜ ለመጠጣት ራሱ እንትን ይላል ማለት ነው። እና ለመጠጣት ራሱ በጣም ደስ ስለሚል እንደዚህ በረዶን ጨምርበትና በቀን ውስጥ ብዙ ጊዜ ይሄንን መጠጣት እንችላለን ማለት ነው። እና እነዚህን ሻዮች ብዙ ጊዜም ብንጠጣቸው ምንም ችግር የለውም። እና እንደኛ ፍላጎት ነው። ከወደድ ናቸው ደጋግመን ብንጠጣቸው የተሻለ ጥቅም እናገኝበታለን እንጂ ምንም አይነት ለጤና ጉዳት የለውም። ነገር ግን መጀመሪያም ላይ እንዳልኩት ክብደት ግን ለመቀነስ ስታስቡ ሐኪማችሁን አማክራችሁ ቢሆን ጥሩ ነው። ይህንን ቪዲዮ በጣም ተወድታላችሁ ብዬ አስባለሁ። ላይክ ማድረግ አትርሱ። እንዲሁም አዳዲስ ከሆናችሁ ሰብስክራይብ ማድረግን አትርሱ። በተጨማሪም ይህንን ሻይ በየስንት ሰዓቱ ብንጠቀመው ጥሩ ለውጥ እናገኝበታለን የሚለው ነገር ያው በቀን ውስጥ አራቴም አምስቴም መጠቀም እንችላለን እንደ ፍላጎታችን ነው። ነገር ግን አንድ ነገር አለ ሳነብ ያገኘሁት ነገር ምን ይላል፣ በተለይ በአኔሚያ በሽታ የተጠቁ ሰዎች እንዲሁም የአኔሚያ ችግር ያለባቸው ሰዎች ይህንን ግሪን ቲ ከምግብ ጋር ባይወስዱ ጥሩ ነው። ምክንያቱም ወደ ሰውነታችን የሚገባውን አይረን ወይንም ብረት የሚባለውን ንጥረ ነገር የእሱን ይቀንስብናል ይላል። እና ምግብ እየበላን በአጠቃላይ ሻይ አይመከርም በሐኪሞችም እና ከምግብ ጋር ይህንን ሻይ የምግብ እየበላችሁ ባጠጡት ጥሩ ነው። ጥሩ የሆነ ለውጥ ለማግኘት ከፈለግን ምግብ ከበላን ከአንድ ሰዓት እስከ ሁለት ሰዓት ባለው ውስጥ ነው። ምግብ ከበላን በኋላ ጠዋትም ቢሆን ቁርስ በልተን ለምሳሌ ጠዋት ከቁርስ በኋላ አንድ ሰዓት ወይንም ከአንድ ሰዓት በኋላ ነው ማለት ነው ይህንን ሻይ መጠቀም ያለብን። ከምሳም በኋላ እንደዛ፣ ማታ ደግሞ ከእራት ቀደም ብለን ማለት ነው ከእራት ቀደም ብለን ነው ማለት ነው ይሄንን መውሰድ ያለብን። እና ከምግብ ጋር አንድ ላይ አይበረታታም። ይሄ ግሪን ቲ ከምግብ ጋር አንድ ላይ መጠቀም አይበረታታም ከምግብ በኋላ። ነገር ግን ምግብ ወስደን አንድ ሰዓት ምናምን ቢሆን ጥሩ ነው። በባዶ ሆድም አይበረታታም እና ያው ከምግብ ጋር መሆን አለበት። እንዲሁም ደግሞ አኒሚያ ያለባችሁ ሰዎች ባትወስዱ ጥሩ ነው ይባላል ማለት ነው። ምክንያቱም የአይረን ወይንም የብረትን እጥረት ሊያስከትልባችሁና ለሌላ ችግር ሊዳርጋችሁ ይችላል ማለት ነው። በአጠቃላይ የተፈጥሮ ነገሮችንም ቢሆን ስንጠቀም በጥንቃቄ ቢሆን ጥሩ ነው ማለት ነው። ነገር ግን ያው ቦርጭ ለመቀነስ በጣም ጠቃሚ ነው። እኔ በራሴም በጣም ወድጄዋለሁ። በተለያየ ጊዜ ስጠቀመው ቆይቻለሁ ማለት ነው። ለረጅም ዓመታት ስጠቀመው የነበረው ሻይ ነው። በጣም ነው የምወደው እና ያው የሞከራችሁት እስቲ አስተያየቶቻችሁን ከታች ታስቀምጡልኝ አላችሁ። አዳዲስ ከሆናችሁ ደግሞ ሞክሩትና ውጤቱን አብረን እናያለን ማለት ነው። መልካም ጊዜ ይሁንላችሁ። ባይ ባይ።